ይህ አዲስ ቅኝት የሚዲያ አገልግሎት ነው። www.addisperspective.com ብላችሁ ብትገቡ ታገኙናላችሁ። ሼር፣ ላይክ፣ ሰብስክራይብ ስላደረጋችሁን ከልብ እናመሰግናለን። የኢትዮ ካናዳውያን ለማህበራዊ ድጋፍ የቶሮንቶ ቅርንጫፍ በተቋቋመ ባጭር ጊዜ ውስጥ ያሰባሰበውን ከ73000 የካናዳ ዶላር ወይም ከ2 ሚሊዮን ብር በላይ በኢትዮጵያ ኤምባሲ አማካኝነት ለአስቸኳይ ጊዜ እርዳታ ወደ ተቋቋመው አካውንት ማስተላለፉን አስታውቋል። በምህጻረ ቃል ኤክናስ እየተባለ የሚጠራው ይኸው መንግስታዊ ያልሆነና ለትርፍ ያልተቋቋመ ድርጅት በመላ ኢትዮጵያውያን ተሳትፎ በሙሉ ካናዳ የተቋቋመ ሲሆን በቅርቡ ህጋዊ እውቅና ያገኛል ተብሎ ይጠበቃል። ስለ ድጋፍ አሰባሰቡ ሂደት በካናዳና በቶሮንቶ የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ ያደረገውን ድጋፍ በተመለከተ የኔትወርኩ አስተባባሪዎች የሆኑት ዶክተር ሙሉ ገለቱ፣ አቶ ባዩ በየነ ኪዳኔና አቶ መላኩ ስዩም ከአዲስ ቅኝት ጋር ያደረጉትን አጠር ያለ የዙም ቆይታ እንድትከታተሉ እንጋብዛለን። በትላንትናው ዕለት ጃንዋሪ 26 2021 የሰበሰባችሁትን ገንዘብ በይፋ ማስረከባችሁን በምክትል ሰብሳቢው እና በህዝብ ግንኙነት ተጠሪው አቶ ባዩ በኩል ይፋ ተደርጓል። ስለዚህ ምን ይመስል ነበረ? የርክክብ ሂደቱ ምን ይመስላል? እስካሁን የነበረው የስራ ሂደት እንዴት ነው የሚገለጸው? ትብብር እንደሚታሰበው ከኢትዮጵያውያን ተገቢውን ትብብር አገኛችሁ ወይ? የታሰበውን ያህልስ መስራት ተቻለ ወይ? ቻሌንጆችም ካሉ ደግሞ ምን አይነት ቻሌንጆች አጋጠሟችሁ? እና ከዚህ በኋላ ደግሞ የሚኖረው ሂደት ምን ይመስላል የሚለው ላይ በአጭሩ እንድንነጋገር ነው የፈለግኩት። እንግዲህ እንደተለመደው በቅድሚያ ሰብሳቢዋ ዶክተር ሙሉ የእስካሁኑን ሂደት በተመለከተ እና ምን እንዳከናወናችሁ እስቲ በአጭሩ ግለጭልኝ። እሺ ገዛኝ፣ በቅድሚያ ይህንን እድል አመቻችተ ስለጋበዝከን በጣም እናመሰግናለን። እግዚአብሔር ይስጥልን። እንደምታውቀው ኤክናስ ሲመሰረት ቅርብ ጊዜው ነው እና የእኛ የቶሮንቶ ቻፕተር ባለፈውም ትዝ ይልህ እንደሆነ ወጥተን በቴሌቪዥን ህዝቡን ጠይቀን ይሄንን ስራ ጀምረን ነበረ። በሁለት ቦታ ከፍለን ነው የጀመርነው። አንደኛው የገንዘብ ማሰባሰብ፣ ሁለተኛው ደግሞ የህዝብ ግንኙነት ብለን ነው የከፈል ነው። በሁለቱም በኩል ጥሩ ውጤት እስካሁን ተገኝቷል፣ ግን ገና ያለቀ ስራ አይደለም፣ አላለቀም። በገንዘብ ማሰባሰቡ በኩል አቶ መላኩ ሲመራ ነበር። በህዝብ ግንኙነቱ በኩል ደግሞ አቶ ባዩ ደርቦ እየሰራ ነበር፣ ህዝብ ግንኙነትም ነው። እንደገና ደግሞ ምክትል ሰብሳቢም ሆኖ የተለያየ ነገር ውስጥ እየተሳተፈ ነበር እና በሙሉ ኢትዮጵያውያኖችን በአቶ መላኩም በኩል በአቶ ባዩም በኩል ሌሎቹም እንዲሁ አብረውን ያሉ ኮሚቴዎች በጣም ተንቀሳቅሰው ጥሩ ውጤት መጥቷል ብለን ነው እኛ የምንገምተው። በጣም ሰው ተባብሯል። የአገር ጉዳይም ስለሆነ ሁሉም ሰው ያገባኛል ብሎ ተንቀሳቅሷል። የተለያዩ ስራዎች ተሰርተዋል። ለምሳሌ በህግ ማስከበሩን ተከትሎ ነው የገንዘብ ማሰባሰቡ የመጣው። እሱን አሁን ወደ መጨረሻው ደረጃ ደርሰን ትናንትና ገንዘቡን በባንክ አስተላልፈናል። በአደራ ወደ ተከፈተው የኢትዮጵያ ኤምባሲ ባንክ አካውንት ማለት ነው። ሌላው ደግሞ የህክምና ቁሳቁስ ማሰባሰብ ስራ ነበረ። እሱም የተወሰነው ተሰብስቦ በኢትዮጵያ ኤርላይንስ ተልኳል። እንደገና ደግሞ አንድ ኮንቴይነር በመርከብ ተልኳል ወደ ኢትዮጵያ እና አሁን ይቀራል፣ ገና ያልተላካለ። እሱ ገና ያላለቀ ጉዳይ ነው። በሱ በኩል በኋላ ወይ በዝርዝር እንገባበት ይሆናል። ሌላው ደግሞ የተለያዩ አሁን እንዳልኩ የህዝብ ግንኙነት ስራዎች ተሰርተዋል። ደብዳቤ በመጻፍ እንደዚሁም በዙም ተገናኝቶ ከሚመለከታቸው አካሎች ጋር በመነጋገር ስላለው ስለ ኢትዮጵያ ወቅታዊ ሁኔታ በማስረዳት እሱ ነገር እየተሰራ ነው። አሁንም ያለቀ ነገር አይደለም፣ እየሰራ ነው ነው። ሌላው ደግሞ በኤክናስ ከተመሰረተ ቅርብ ጊዜ ቢሆንም እንደ ድርጅት እንዲመዘገብ በጣም ብዙ ስራ ተሰርቷል። ኮንስቲትዩሽንን በማርቀቅ በተለይ የኛ የቶሮንቶ ቻፕተር ስፔሲፊካሊ መናገር ፈልገው አቶ ባዩ በጣም ትልቅ ስራ ነው እዚህ ላይ የሰራው። ኮንስቲትዩሽን ድራፍት አድርጎ አርቅቆ ለዋናው ኤክናስ ልከን እነሱም አይተውት ጥሩ ነው ብሎ አሁን ፕሮሰስ ላይ ነው፣ ህጋዊ ሰውነት እንዲያገኝ ማለት ነው። ወደ ሎየር ምናምን ተልኳል።
ሌላው ደግሞ የዚህ የሰራ ነው በካናዳ ቶሎ ያደጉ በተለይ በቶሮንቶ አካባቢ የሚገኙ ወጣቶችን በማሰባሰብ የኔትወርኪንግ ኢቨንት ፈጥረን ከዚሁ መጀመር ልጆቹን እያሳወቅናቸው እርስ በርስ እየተገናኙ እንዲሄዱ በሚል የወጣቶች ኔትወርኪንግ ኢቨንት አዘጋጅተን በጣም ሰክሰስፉል ነበር። 3 ተናጋሪዎች ነበሩ ወጣቶች። እሱን አድርገናል። በተረፈ እንግዲህ ያው ገና ኢትዮጵያ ብዙ ስራ ትፈልጋለች፣ ብዙ ስራ ይጠበቅብናል። ግን ይሄ መጀመሪያውን ቻፕተር ጨርሰናል። የገንዘብ ማሰባሰቡን ለዚህ ለተፈለገው ዓላማ የሚውለውን እየጨረስን ነው ማለት ነው። አቶ ባዩ ትላንትና ወደ አደራ ባንኩ አስተላልፏል። እኔ ደግሞ ወደ ኤምባሲው ሪሲቱንና የሰዎችን ስም ሊስት አያይዤ ወደ ክብርት አምባሳደር ናሲሴና ወደ ክቡር አምባሳደር ለገሰ በኢሜይል ልኬላቸዋለሁ። እነሱ እንግዲህ የአንዳንዱን ስም ሊስት አይተው የማመስገኛ ደብዳቤ እንደሚጽፉ ቃል ገብተውልናል። ከዚህ የሚቀጥልም ብዙ ስራ ይጠብቅብናል። እንግዲህ የሚቀጥለውን ደግሞ አቶ ባዩ ወይም መላኩ እየጨመሩ ማስረዳት ይቻላል ማለት ነው። እሺ፣ አቶ ባዩ በትላንትና ሁለት እንግዲህ በኤክናስ ግሩፕ ላይ በይፋ እንደገለጽከው ወገኖች በዛሬ ሁለት ኤክናስ ቶሮንቶ እስከ ዛሬ ድረስ የሰበሰበውን 73,549.65 በኢትዮጵያ ኤምባሲ ስር ወደ ተከፈተው የአደራ አካውንት አስተላልፏል። በአሁኑ ሰዓት የአካውንታችን ባላንስ ዜሮ ነው ብለሃል እና እንግዲህ ይሄ እፎይታም ነው እስካሁን ድረስ የተደከመበትን ስራ ማስረከብ እዚህ ምዕራፍ ላይ ማድረስ ትልቅ ውጤት ነው። ምን ይመስል ነበረ በስካሁን በነበረው ሂደት ውስጥ ከህዝብ ግንኙነት አንጻር? በተለይ ደግሞ ብዙ የሰራህበት የህዝብ ግንኙነት ዘርፍ ነው፣ የተለያዩ ፒሶች ተሰርተዋል እና ምን ይመስል ነበረ? ያጋጠሙ ቻሌንጆችስ ምን ይመስሉ ነበር? የህብረተሰቡስ ምላሽ? ኦኬ፣ አመሰግናለሁ። እንግዲህ ትዝ የሚል ከሆነ ምናልባትም ለመጀመሪያ ጊዜ አደባባይ ወጥተን ለቶሮንቶ ህዝብ ልመና ያቀረብንበት ወይም ደግሞ ራሳችንን የሚያስተዋወቅንበት በብርሃን ቴሌቪዥን አንተ ባደረግከው ቃለ መጠይቅ እኔ ዶክተር ሙሉና አቶ መላኩ ቀርበን ነበር እና በዛን ጊዜ ከፍተኛ ጉዳት ይደርስ ነበረ። ወታደሮች የሚቆስሉበት ሰዎች ደግሞ በአንዳንድ አካባቢዎች በጣም በሚያሳዝን ሁኔታ የተጨፈጨፉበት እና ብዙ ችግር የነበረበት ጊዜ ስለሆነ እነሱን ለመርዳት ከዛም ውጭ ደግሞ እንዲሁም በመተከልም አካባቢ ሰዎች የዛን ጊዜም አሁንም ያልቆመ ነገር የተፈናቀሉ ነበር። እነሱን ለመርዳት እና ደግሞ በዚህ በትግራይ ክልል ውስጥ ከኮንፍሊክቱ ጋር ተያይዞ የተፈናቀሉ ሰዎች እስከ ሱዳን ድረስ ይሄዱ ነበሩ እና እነኚህን ወገኖቻችንን መድረስ አለብን ብለን ነው ጥያቄ ስና ያቀረብ ነው የነበረው ማለት ነው። እና ከዛ እንግዲህ ከእርዳታ ደግሞ ውጪ በከፍተኛ ደረጃ ጦርነቱ ወይም ደግሞ የህግ ማስከበሩ ስራ በዛን ጊዜ የተደረገ ምክንያቱ ምንድን ነው? እንዴትስ እየሄደ ነው? ኃላፊው ማን ነው? ለዚህ ተጠያቂው ማን ነው በሚለው ጉዳይ ላይ ብዙ ውዥንብሮች ይነሳሉ። አሁንም በየቦታው እንሰማለን እና እነሱን መቋቋም አለብን የሚል ነገር ነው እና ሁለት በአንድ በኩል በፈንድሬዚንጉ እና በዚህ በሜዲካል በመሳሰለው ነገር፣ በሌላ በኩል ደግሞ በህዝብ ግንኙነቱ በኩል ደግሞ በተቻለ መጠን ያለውን እውነታ ለሚመለከታቸው መንግስታት እና ለጸሐፊያን እንዲሁም ለምሁራን እንደዚህ በማስረዳት ይልቁንም ወደ ሰብአዊ ወደሆነው እርዳታ እንዲያተኩሩ የማድረግ ዓላማ ነበረው እና በእንግዲህ ያው በህዝብ ግንኙነቱ በኩል እንግዲህ የጀመርነው አንድ የገንዘብ ማሰባሰቡን ስራ ሊረዱ የሚችሉ ጽሁፎችን ማዘጋጀት ነው። ለምሳሌ በደብዳቤ እንደዚህ እንደ ፖስት ካርድ የመሳሰለ ነገር ከሰው ለሰው የምናቀርብበትን ጥሪ የመሳሰለው ነገር በማድረጉ በኩል ስራ ሰርተናል። ከዛ ባለፈ እንግዲህ አንደኛ እንደተባለው በቴሌቪዥንም በተለያዩ ጽሁፎችም ማንነታችንን እያስተዋወቀን የሚመለከታቸው ሰዎች ጋር ደግሞ ለምሳሌ የፓርላማ አባላት ለእነሱ ደብዳቤ በግለሰቦች እንዲጽፉ የማድረግ ከአውሮፓ አካባቢም እንደዚሁ የሚረጩ ፔቲሽኖች ነበሩ፣ ለእነሱ መልስ በመስጠት እንደዚሁ
ከዛም ውጪ ደግሞ እንደዚሁ ስብሰባ በማድረግ ከመንግስት አካላት ጋር ለምሳሌ ከካናዳ የውጭ ጉዳይ ሚኒስቴር የአፍሪካ ዴስክ ኃላፊዎች ጋር ቀርበን በመነጋገር እንደዚሁም ደግሞ ከዚሁ ከሜምበር ኦፍ ፓርላመንት ጋር አንድ ከዚህ ከስካርቦሮ የፌዴራል ሜምበር ኦፍ ፓርላመንት ጋር ውይይት በማድረግ እንደዚሁም ወደ 26 ቤተክርስቲያናትን አባል ያደረገ ካውንስል አለ፣ የካናዳ አብያተ ክርስቲያናት ካውንስል እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም አባል የሆነችበት ነው። በዛ በኩል ለጸሎት የሚሆን ጽሁፍ ብለው እኛ አዘጋጅተን የላክንላቸውን እንደውም ዌብሳይታቸው ላሉ ለጥፈውታል ባለ ሁኔታ እና አንደኛ በዲያስፖራ የሚገኘው ኢትዮጵያዊ ሁሉ ተረባርቦ በትግራይ አካባቢ በተፈጠረው ሁኔታ የተጎዱ ሰዎችን ወደ መርዳት ላይ ማተኮር እንዳለብን የሚጠራ እና አንዳንድ ደግሞ ተስፋ የሚሰጡ ነገሮች እና ለውጦች እንዳሉ ለምሳሌ ጊዜያዊ አስተዳደር መቋቋሙ በተወሰነ ደረጃ እርዳታው እየገባ መሆኑ የሕክምና ተቋማትም ስራ እየጀመሩ እንደሆኑ ነገር ግን ፈተናዎችም ደግሞ እንዳሉ በማስረዳት ለዚህ ሁሉ ጸሎት እንዲደረግ ጥያቄ የሚያቀርብ አይነት ጽሁፍ ነው። እሱንም ተቀብለው እሱን አድርገውልናል። ከዛ ውጭ እንግዲህ በቴሌቪዥንም እንዲሁ በፋና ሬዲዮ በፋና ቴሌቪዥንም ቀርበን ስለምንሰራው ስራ ለህዝቡ ገልጸን እንዲተባበረን ጥያቄ የመጠየቅ አይነት አድርገናል እና ከዚህ አንጻር የቻልነውን ያህል በኢትዮጵያ ያለው ሁኔታ ለሰው ለማስረዳት ከዛም ባለፈ ደግሞ ወደፊት ምንድነው መደረግ ያለበት በሚለው ላይ እኛ ኢትዮጵያውያን በተለይ ሁልጊዜም ቢሆን አስተያየት ለመስጠት ወይም ለመጽሐፍ እና አፍሪካ እንደዚህ ሆነች ኢትዮጵያ እንደዚህ ሆነች ለማለት ነጮች በጣም ነው የሚጣደፉት እና ራሳችንን ችለን የምንቆምም አይመስላቸውም። ስለዚህ እኛ ችግር ካለብን እኛ ስም እንደ ሀገር እንደ መንግስት እንደ ህዝብ ማለት ነው ችግር ካለብንም ችግራችንን ፊት ለፊት እየተነጋገርን እየተወያየን ያንን ችግር እየፈታን የተጎዳውን ህዝባችንን ደግሞ ማቋቋም አለብን። በትግራይም ይሁን በሌላዎችም ክልሎች ይሁን ማንም ሰው ቢሆን ጦርነትን አይፈልግም እንደሚታወቀው። በዚህ ምክንያት ግን ሰዎች እና ዜጎች በሚክስ ስለሚጎዱ እንደነሱ መድረስ ኃላፊነቱ የኛ ነው። ዞሮ ዞሮን ቤተሰቦቻችን ሀገራችን ያለችው ዛነች እኛንን ውጭ ያለ ነው እና እድሉም ያለን ለመናገሩም ለማስተባበሩም አቅሙም ያለን ሰው ስለሆን መድረስ አለበት። ስለዚህ እኛው ራሳችን ለራሳችን እንድረስ የማለት ነው እና በመንግስት በኩል ለምሳሌ ጥፋቶችን ቢኖሩ እነኛን ጥፋቶችን በመጠቆም ለሰውም ቃል የገባ ነው። እንደዛ ነው፣ ጥፋት ካለ ጥፋቱን እየነገርን ጥሩ ከሰሩም ደግሞ እያመሰገንን ሁሉም የፖለቲካ ድርጅቶችም ሆነ መንግስትም ተቋማትም እዛ ሀገር ያሉ ሁሉ ለህዝቡ ወደሚጠቅም ነገር ጉዞ እንዲያደርጉ እንዲጀምሩ ወደዛ እንዲሄዱ ድጋፍ ማድረግ አለብን እንጂ እዳር ቆመን ማየት የለብንም። ብዙ አቅም ያለው ሰው በቶሮንቶ አለ፣ ብዙ ሰው በካናዳ አለ፣ በውጭ በአጠቃላይ ብዙ ህዝብ ነው ያለው እና በዛ መንፈስ ብንሰራ ምናልባትም ሀገራችን በቅርብ ጊዜ ውስጥ ሰላሟን ልታረጋግጥም ትችላለች፣ የህዝቡም ደግሞ ፈተና ሊቀንስለት ይችላል ብሎ በማመን ስለሆነ በአብዛኛው ትኩረታችን በመተባበርና በመተሳሰብ ችግራችንን ደግሞ ራሳችን እየተወያየን በመፍታት ላይ እንድናተኩር የሚያደርግ መንፈስ ነው ጠቅላላ ያለው እና በዛ ነው የተሰባሰብ ነው። እንግዲህ በዚህ ረገድ ይህንን ሰርተናል። በገንዘቡ በኩል የተደረገውን ግን ውጣ ውረዱንም ማንኛውንም ነገር የህዝቡን ምላሽ በሚመለከት አቶ መላኩ ቢገልጸው ደስ ይለኛል። አዎ መሌ እንግዲህ በዋናው ጦር ሜዳ ነበር ተሰማርተህ የከረምከው። ሰው ፊት መሄድ እንደተባለው በጣም ከባድ ነው። ገንዘብ መጠየቅ፣ ፊት ለፊት ቆሞ ማስረዳት፣ የተለያዩ ጥያቄዎች ይመጣሉ፣ ቻሌንጆች ይመጣሉ። ምን ይመስል ነበር አንተ ደግሞ በተሰለፍክበት የገንዘብ ማሰባሰብ ሂደት ምን አይነት በጎ ምላሾች ነበሩ ከማህበረሰቡ? ቻሌንጆችም ካሉ ምን አይነት ቻሌንጆች አጋጠሙ? እንዴት ተወጣሃቸው? አመሰግናለሁ። በመጀመሪያ ደረጃ ገዛኸኝ በእውነቱ ይህን እድል ስለሰጠህን በጣም ነው የምናመሰግነው። ያው አንተም የኛው ኮሚቴ አባል ነህ። ይህንን እንግዲህ በህብረትና በአንድነት ሁላችንም ተባብረን እጅ ለእጅ ተያይዘን የሰራነው ስራ ነው። ሁላችንም እንዳለ ኢግናስ የቶሮንቶ ቻፕተር አንድ ላይ በመተባበር ሁሉም ሌት ተቀን ደከመኝ ሰለቸኝ ሳይል
በተለይ አመራር ላይ ያሉት ነባዩ አቶ ባዩም ሆነ ዶክተር ሙሉ አንተነህ ምንም በጣም በየጊዜው የተገናኘን ብዙ ስራዎችን ለዚህ ውጤት መሳካት የሁላችን ህብረት የፈንድሬዚንግ ኮሚቴ ይሁን ፓብሊክ ሪሌሽን አንድ ላይ በቅንጅት ነው የተሰራው ይሄ ነገር እና ሁሉም ሰው ጊዜውን በዚች ባጭር ጊዜ ባለፈው ጊዜ እንኳን ካንተ ግና ከብርሃን አቶ ብርሃኑ ጋር በተገናኘንበት ጊዜ ወደ 20000 ዶላር ወደ 22000 ዶላር ነበር ተሰባሰቡ ካባላት ግንባር ቀደም ተብሎ ከዛ እንኳን እስካሁን ድረስ ወደ 50 ምናምን ዲፈረንስ ወደ 50 ምናምን ሺ ሬዝ አድርገናል ማጠቃላይና በዚህ ባጭር ጊዜ ውስጥ ይሄ ሁሉ ውጤት የሁሉም ሰው ውጤት ነው ሁሉም ሰው ለተቀን ሰለቼ ደከመኝ ሳይል ኔትወርኩን እየቀሰቀሰ በየቦታው የፍላየር እየበተነ የዚህ የባንክ አካውንቱን ለሚገባው ክፍል ያደረሰ ወደ ኦልሞስት ወደ 170 በላይ ነው የተዳረሰው እና ቀላል ስራ አይደለም በእውነቱ በጣም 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 የዚህ ሁሉ የቻፕተሩን ኮሚቴ በአጠቃላይ በጣም ለማመስገን ፈልጋለሁ የሁሉም ሰው ውጤት ነው የሁላችንም ውጤት ነው በተለይ ደግሞ በጣም ለማመስገን የምፈልገው ቶሮንቶ ውስጥ ያሉ የንግድ ተቋማት በጣም በጣም ሁሉ ጊዜ በዚህ በኮቪድ ታይም ስራ እንኳን ሳይኖር ቢዝነስ እንኳን ሳይኖር አንድ ሺህ ብር ሲያወጡ በእውነት ደስ ብሏቸው ሁሉ ጊዜ ሁሌ ምንም እንደው የማያሳፍሩ በምን ጠይቅባቸው ጊዜ የንግድ ተቋማት የቢዝነስ ያላቸው ዌርስ ሪል ስቴት በተለይ ሪሊ ሬስቶራንቶችን ሁሉ ጊዜ ብዙ ነገር ነው የሚያደርጉትና እነሱን በጣም ላመሰግነን በቻፕተሩ ስም በጣም ላመሰግን ፈልጋለሁ ምንም ነገር አላሳፈሩም እንዳለ ኢንዲቪጁዋሎችም ይሄን 73000 እንዲዋጣ ለተባበሩት የቶሮንቶ ህዝብ በእውኑ በቻፕተሩ ስም በጣም ብዙ ቻሌንጆችም ከቻሌንጆቹ በላይ ብዙ ሰው ፖዚቲቭ ነው ኦልሞስት 85% ፖዚቲቭ የሆነ ሰው ነው ለምን ላድርግ ምን ልርዳ በምን እንተባበር ያለውን ሁኔታ በመገንዘብ እንተባበር እንርዳ ብለው ነው የተነሱት እና ምንም አይነት አንዳንድ ኦፍ ኮርስ ሂር ኤንድ ዴር ቻሌንጅ ይኖራል ጥያቄዎች ይኖራሉ እንዴት ነው ገንዘቡ እንዴት ይኖራል ያለውን ሁኔታ ካለው አገር ቤት ኒውስ ጋር በመመልከት የለዛም ደግሞ እኛም ራሳችን አምባሳደሮች ሆነን ሁላችንም በሚገባ ጥያቄዎችን ቢኖሩ አንድ ላይ እየተነጋገርን የሥራ አመራሩም ሆነ ኢች ኮሚቴዎች እየተነጋገርን ምን ማለት መሰጠት አለበት ምን በደረግ አለበት ይያል very openly ኮሚቴዎችንም ስመራ very democratic ሆነ መልኩ ሁሉ ለፋሚሊ በእውነት ይሄ ራሱ ኮሚቴ ወደ አንድ ላይ ፒአርም ሆነ የፈንድሬዚንግ ኮሚቴ አንድ ላይ በጣም ያስብስብ ትልቅ ፖዚቲቭ ፋሚሊ ማይተዋወቅ ብዙ ምን ተዋወቃለን እዛም ደግሞ የተዋወቀን ሰዎች አለ እና ይሄ ነገር ራሱ ለወደፊት ለኢትዮጵያ ቀጣይነት ላለው ፖዚቲቭ ይሆነ በሁሉ እንደ ፋሚሊ እንደ የተፈጠረው ቦንዴጅ ቀላል ቦንዴጅ አይደለም እና ለኢትዮጵያ ለወደፊትም ኢትዮጵያ ብሩህ ተስፋ አላት ለሚቀጥለውም ቀድምም እንደተባለው ሬጅስተር እየተደረገ ዋንስ ሬጅስትሬሽን በዚህ በነን ፕሮፊትና ሬጅስተር ሆነን ብዙ ምን ሰራቸው ስራዎች ስላሉ ለዛ ለቀጣይነት እና ይሄንን ካልኩን አንጻር እንግዲህ ይሄ ገንዘብ ባለፈውም በተነጋገርንበት መሰረት እኔም ዶክተር ሙሉም አቶ ባዩም ወተል ለህዝብም በምን ደረጃ ይሄ ገንዘብ እንደሚደርስ ለገንዘቡንም ደግሞ ምን መደረግ እንዳለበትም ተነጋግረን እኛም አጠቃላይ የሥራ ስኬጆቹም ተንተን ኤምባሲውም ጋር ለሁሉ ለላዋጡት ሰዎች በመላ ሪኮግኒሽን ሌተር እንደሚሰጥ ለእያንዳንዱ ለሰጠ ሪኮግኒሽን ሌተርና እንደ የታንክ ዩ ሌተር ከኤምባሲው እንደሚሰጥ በሁለተኛ ደረጃ የሴሪሞኒያል እንትን ተዘጋጅቶ አንድ ላይ በዚህ ጉዳይ ላይ እንደረሳሁት ነገር የኢንስቲትዩሽን ሊደርስ የቸርች የኦርቶዶክስ የካቶሊክ የፕሮቴስታንት የሙስሊም የድሮች ተለያዩ ኢንስቲትዩሽኖችን ጋብዘን አንድ ላይ ሆነን አማራሮቹ ጋብዘናቸው በአጠቃላይ በዚህ ጉዳይ ላይ ለህዝቡን እንዲያሳትፉ ለህዝቡም ያለውን ሁኔታ በአጠቃላይ በገንዘብ ማሰባሰብም ሆነ በፐብሊክ ሪሌሽንም ሆነ በሁሉ ነገር ከኛ ጋር እንዲሆኑና ለሀገራችን የምንረዳበት ሁኔታ ውይይት መድረክም ከፍተን እነሱም ይሄን ነገር ቀጣይነት ያለው መንገድ እንትን እንደሚሉ ሁሉ ከኛ ጋር አብረው ፕሮሚስም ገብተው እየሰሩ ነው ያሉት።
ስለዚህ አሁንም ወደፊት ለዚህም ለተሰጠው የጅማሬው በጣም ቆንጆ ጅማሬና አንዱ ቻፕተር ስለሆነ እነሱንም ጋብዘን ከኢንቨስቲዩም ጋር የቴንክ ዩ አይነት ሴሪሞኒያል ነገር እንደሚዘጋጅ በሶስተኛ ደረጃ ደግሞ ገንዘቡም ደግሞ ዛገር ቤት ለሰላም ሚኒስትር ተሰጥቶ ላልናቸው ቅድም ባለፈውም ስብሰባ ላይ ሶስታችን እንደተናገር ነው ፕሮሚስም የገባ ነው ለመከላከያ ሰራዊት ለሚሊሻው ለልዩ ኃይሉ ለተጎዳው ለማራ ክልል ለትግራይ ክልል ለመተከል ለነዚህ ሁሉ ለተባሉት ነገር ሰላም ሚኒስትር በኩል እንምሄድ ነገሮችንም ሁሉ ሁሉ ወደፊት ለህዝቡም እናሳውቃለን በዛ መልኩ ነው እና ሁሉ ነገር በአጠቃላይ በጣም ፖዚቲቭ እኔ ምንም በእንደው ኮምበሬ ዝቅ ብዬ የቶሮንቶ ህዝብ ላመሰግን ፈልጋለሁ በተለይ ደግሞ ከቶሮንቶም ህዝብ ሌላ የቻፕተሮቹን አመራሮቹንም አብረውኝ የሰሩት ወንድሞቼ እህቶቼንም ከአመራሩም ጭምር ከኮሚቴውንም ሁሉንም በአጠቃላይ የኢክናስን የፒአርንም ሆነ የፈንድሬዚንግ ኮሚቴ ከልቤ ላመሰግን ፈልጋለሁ ቴንክ ዩ በጣም አመሰግናለሁ መላኩ ለዚህ ሁሉ ስኬት እንግዲህ የህዝብ ግንኙነቱም ሆነ የፈንድሬዚንግ ኮሚቴ ቅንጅት የማህበረሰቡ ፈቃደኝነትና ተባባሪነት ተጨምሮ ነው እዚህ ተደረሰው ዋናው ስራ ከዚህ በኋላ የሚጠብቀን ይመስለኛል መተባበር አንድ ላይ መቆም ሀገርን ማሰብ ወገንን መርዳት ነው ትልቁ አላማ ሁሉም ሰው የራሱ ስራ አለው ሁሉም የራሱ ኃላፊነት አለበት ከዛ ጊዜውን ቀንሶ ቮለንቲር በማድረግ ነው የተሰራውና ከዚህ አንጻር ምን ሌሰን ተገኘ ብላችሁ ትላላችሁ በዚህ ቆይታችሁ ወቅት እኔ ለጀምሮ ሜቢ እሺ እሺ እኔ እንግዲህ አንድ የተገኘ ትምህርት ብዬ ማስበው ነገር እንቀደም እንዳልኩት ለምሳሌ ቶሮንቶን አካባቢ ብቻ ብንወስድ ብዙ ሰው ባለፉት ለምሳሌ 30 አመታት አካባቢ ይታወቃል አገር ቤት ከነበረው የፖለቲካ ትኩሳት አንፃር ብዙ ሰው በየፖለቲካ ድርጅቱ ተሳትፎ ትግል የሚያደርጋል መንግስትን የሚደግፋል የሚቃወማል ብዙ ጩኸቶች ነበሩ ለውጪ አገር መንግስታት አቤቱታ ይቀርባል ምን ይላል በተለያየ ደረጃ በዚህ ሁሉ ሁኔታ ውስጥ ግን ብዙ ህዝብ ደግሞ ለአገሩ ብዙ ነገር ሊሰራ የሚችል እዳር ቆሞ ተመልካች የሆነበት ሁኔታ ነበረ አንዳንዴ ተስፋ በሚያስቆርጥ ሁኔታ ምናልባት በፖለቲካ ድርጅቶችን በኩል የሚመጣው ውጤት በጣም አስቸጋሪ በመሆኑ ሊሆን ይችላል ወይም ደግሞ በኑሮ መጠመድም አለ ውጭ ሀገር መኖርና ልጆችን ማሳደግ ቀላል ነገር አይደለም በተለያየ ምክንያት ነገር ግን አሁን በዚህ አሁን በተለይ በተፈጠረው የዚያው የህግ ማስከበር ስራ የተባለው ጉዳይ ላይ በጣም ሰው ሲነቃነቅ ታዝብ ያለኝ ነው በኩል እና በዛ ምክንያት በቃ ዳር ከመንቆም እንሰባሰብ የሚል ሰው መብዛቱ እና ከዛም ውጪ ደግሞ ምናልባት በተወሰነ ደረጃ አሁን ብዙዎቻችን እንግዲህ ያለን ለምሳሌ ኢትዮጵያ ኤምባሲ የሚባል ቦታ ደርሰንም አናቀም ግንኙነትም ኖሮን አናቀም ነገር ግን አሁን ደግሞ ራሳቸው ከፍተው ምትቆሱንም ምትደግፉንም ነገር ካለ ብለው ኦፕን ካደረጉ እና ለዛ ለተጎዳው ህዝብ እርዳታ አድርጉልን ድረሱልን ብለው ጥሪ ካቀረቡ እኛም ደግሞ በተለያየ ሚዲያ የምንሰማው ሀቅ ስለሆነ እንግዲህ እንደዛ ከሆነ አገራችንን መጥቀም ከሆነ እንዴት ነው እንጠቀም አገራችንን መጥቀም ከሆነ ሁሉንም ስቴክሆልደርስ መውቀስም መደገፍም የምንችለው እኛንን በዛ መሰረት ኢንዲፔንደንት ሆነ ከማንም የፖለቲካ ድርጅት ከማንም ከመንግስት ጋር ከማንም ጋር ሳንገባ ራሳችን እንደ ቻሪቲ ድርጅት ኖን ፕሮፊት ኖት ፎር ፕሮፊት ኦርጋናይዜሽን ሆነን ተመዝግበን እዚህ ያለውን ምቃይል መጠቀም አለበት ስለዚህ አንድ የተማርኩት ነገር ምንድነው እሱ ብዙ ሰው አገሩን ለመርዳት ከመቼው በበለጠ ነቅቶ መምጣቱን ነው አንድ ሁለተኛው አሁን ለምሳሌ አሁን መላኩ የተቀሰው በገንዘብ በኩል የተደረገው ሪስፖንስ ሳይ አንደኛው ደግሞ ምክንያት እኛ ባሳየነው ግልጽነት ይመስለኛል ገና ሲጀመር ስንናገር ሁሉ ነገር ካደረግን በኋላ እና የሚሰበሰበውን ገንዘብ በግልጽ እናሳውቃችኋለን ማስረጃዎችን እናቀርባለን ለምን ጉዳይ እንደዋለ ደግሞ እንነግራለን ብለን ቃል ገብተን ነው ስራ የጀመርነው እንደገና ለህዝብ የበተነው ደብዳቤ ብላ ያንን አስገብተን ጽፈናል እና
ከዛም ውጪ ደግሞ ምናልባትም በግለሰብም ደረጃ እዚህ አመራር ውስጥም ኮሚቴ አባላት ሆኖ የሚታዩት ሰዎች ደግሞ በአብዛኛው ህብረተሰቡ የሚያውቃቸው ናቸው ወይም ደግሞ የሚታመኑ ናቸው ብሎ ስለተወሰዱም ሊሆን ይችላል። ግን ያንን ቃል ሳናጥፍ እያንዳንዱ ሰው ገንዘብ በሚሰጥበት ጊዜ እየወጣን አናውንስ እናደርግ ነበር። እገሌ ይህን ያህል ብር ሰጠ፣ ምናልባት አክሰስ ስለነበረ አንተም አይተው ይሆናል ገዛኸኝ፣ እና ከአቶ ከበደ ወይም ደግሞ ወይዘሮ ነፊሳ የሚባል ሰው ቢሰጡ እንደዚህ ይህን 50 ብር ወይም ደግሞ 100 ብር ሰጥተዋል ብለን ሰው እንዲያየው እዛ ላይ ፈቃዳቸው እስካለ ድረስ አናውንስ እናደርግ ነበር። ኢሜይላቸው ለደረሰንም እንደዚሁ እየመለስን ስናመሰግን ነበር። እና አሁንም ደግሞ እንግዲህ ትላንትና ያደረግነው ምንድነው እሱ ከባንኩ በቀጥታ ወደ በኢትዮጵያ ኤምባሲ ስር የተቋቋመ ከኛ ብቻ ሳይሆን ከየቻፕተሮቹ የሚሰበሰብ ገንዘብ የሚገባበት የአደራ አካውንት ተከፍቶ ተቋቁሟል። እዛ አካውንት ውስጥ ነው የገባው። እና እንግዲህ አሁን ከዛ የምንጠብቀው ደግሞ እነሱ ደግሞ አምባሳደሯም ቃል የገቡልን ከዛ አካውንት ደግሞ በዛ በሰላም ሚኒስቴር ስር የአደጋ ጉዳዮች የአደጋ መልስ የሪስፖንስ ኢሚኒቲ የለም ለዛ ተብሎ የተቋቋመ ግብረ ኃይል አለ። እና እንደውም ትላንትና ስብሰባ ሲያደርጉ ነበረ ነው እንደውም ዛሬ ነው መሰለኝ መቀሌ ከጊዜያዊ አስተዳደር ጋር ስብሰባ አድርገው ነበር እዛ ውስጥ የግብረ ኃይሉ ሰዎች። እና እዛ እነሱ የከፈቱት አካውንት አለ እና እዛ መግባቱንም ማረጋገጥ አለብን። ከዛም ባለፈ ደግሞ እዛ ያለውም ሲቀበል ደብዳቤ ሊሰጠን ይገባል። እና ይህም ሁሉ ካደረግን በላይ ደግሞ እንግዲህ አንድ የመንግስት ተወካይ እዚህ ሀገር አምባሳደሯ ናቸው። አምባሳደሯ ደግሞ እያንዳንዱ ሰው ደብዳቤ እጽፋለሁ ብቻ ሳይሆን ደግሞ ቀርቤም ደግሞ የምስጋና አድርጋለሁኝ አንድ ምሽት ቢዘጋጅልን ብለው ጠይቀዋል። በዛ መሰረት ያ ሁሉ ነገር ይደረጋል። ይሄ ግልጽ አድርገን ሁሉን መንቀሳቀሳችን ምናልባት ገንዘብ ሬዝ በማድረጉ ላይ እስካሁን የነበረውን ፈተና ያቀለለው ይመስለኛል። እና ቃል በገባነው መሰረት እናደርጋለን። አሁንም ጉልበታችን እስከምንጨርስ ድረስ ያንን እናደርጋለን። እና የተማርኩት ነገር ይሄ ነው፣ ግልጽ በግልጽ መስራት ትራንስፓረንሲ ማለት ነው፣ ስራንም ያቃናል የሚል ትምህርት ነው የወሰድኩት። ከዚህ ስራ እኔ የተማርኩት ምንድን ነው፣ ብዙ ፖቴንሻል ያላቸው በግሌ ብዙ በጣም ቶሮንቶ ውስጥ ብዙ ፖቴንሻል ያላቸው ሰዎች በማወቄ በጣም ተደስቻለሁ። በጣም ፖዘቲቭ የሆኑ በጣም ስራ መስራት የሚችሉ ከነሱ ሰዎች ጋር መስራቴ እነሱን ማወቄ በጣም ደስ ብሎኛል። እና ደግሞ የቶሮንቶ ህዝብ እንደዚህ ተረባርቦ ይሄን ነገር እንዲሳካ ስላደረገ በጣም ኩራት ነው የሚሰማኝ በቶሮንቶ ህዝብ ማለት ነው። እና በጣም ብዙ ኢትዮጵያኖች ምንም ሳናቅ ብዙ ሰው እንዳለ አሁን ታወቀ ማለት ነው። በጣም ለኢትዮጵያ የሚሰራ ለሀገሩ የሚያስብ ዝም ያለ አሁን ግን ተነስቶ መስራት የጀመረ ብዙ ሰው እንዳለ ተገንዝቤያለሁ እኔ በግሌ ማለት ነው። እና ሞቲቬት የሚያደርገኝም ያ ነው። እንደዚህ ሞራል እየሰጡ አይዟችሁ በርቱ እያሉ በየእንትኑ ላይ በየቴክስቱ ላይ ተህ እንደሆነ አንድ ነገር ሲደረግ እያመሰገኑ እግዚአብሔር ይስጣችሁ በርቱ የሚሉ ሰዎች ፖዘቲቭ ማይንድ ያላቸው ብዙ ሰዎችን ስላወቅኩኝ በጣም ደስ ብሎኛል። እና ለዛም ነው ሌት ተቀንም ቢሆን ማአት ጊዜን እንትን ጊዜያችንን እየቆጠብን እንደዚህ ለመስራት እየተገፋፋን የምንሰራው ማለት ነው። የሰው ፊድባክ ማለት ነው የሰው የሚሰጠን እንትን ሞራል ተስፋ እሱ ነው እንደዚህ እንድንሰራ ያደረገ። እና በጣም ብዙ ፖቴንሻል ኃይል ያለው ሰው አለ እዚህ ቶሮንቶ ውስጥ እና እሱ ነገር አስደስቶኛል። እና ወደፊትም ጥሩ ስራ እንሰራለን ብዬ ገምታለሁ። በተለያየ ጉዳይ ላይ ለሀገራችን፣ እዚህም ላለው ማህበረሰብ፣ ለወጣቶቻችንም ብዙ ስራ ይሰራል ብዬ ተስፋ አደርጋለሁ ወደፊትም ማለት ነው። ይህ አዲስ ቅኝት የሚዲያ አገልግሎት ነው። ላይክ፣ ሼር፣ ሰብስክራይብ ስለምታደርጉን እናመሰግናለን። የዛሬ ዝግጅታችን በካናዳ እና በቶሮንቶ የሚኖረው ኢትዮጵያዊና ትውልደ ኢትዮጵያዊ ያደረገውን የገንዘብ ድጋፍ በተመለከተ የኔትወርክ አስተባባሪዎች ከሆኑት ከዶክተር ሙሉ ገለቱ፣ ከአቶ ባዩ በየነ ኪዳኔ እንዲሁም ከአቶ መላኩ ስዩም ጋር ያደረግነውን አጠር ያለ የዙም ቆይታ ነው። እናንተ ከኛ ጋር ሆኑ። ገንዘብ ወደዛ ከተላለፈ በኋላ ይሄ ግብረ ኃይል ውስጥ ያለው በሰላም ሚኒስቴር ስር የተቋቋመው እውቅና ለእኛ ደብዳቤ እንዲጽፉልን
አስጨርሳለሁ ብላኛለች ዶክተር ትሁት እዛ ስላለች ማለት ነው። ማስደሰት አለብን ማለት ገንዘቡ የት እንደገባ ማሳወቅ አለብን እና የምንሰራው ስራ ትክክለኛ መሆኑን በትክክል መግለጽ አለብን ብዬ ነው ማምነው። ብዙ ስራ ይጠብቀናል ወደፊትም ማለት ነው እሱን ለመግለጽ ነው። እሺ አቶ ባዩ ከዚህ አንጻር ምን ትላለህ? በተለይ ትራንስፓረንሲን የህዝብ ለህዝብ ግንኙነትን በተመለከተ ምንም እንኳን ይሄ ዲፕሎማሲ አካል ቢሆንም ውስጣዊ ቢሆንም እርስ በርስ ግንኙነት ቢሆንም ዞሮ ዞሮ ዲፕሎማሲ ነው እና እዚህ ያለውን ህብረተሰብ እናንተ ሞቢላይዝ አድርጋችሁ ሪሶርስ አሰባስባችሁ ወደፊትም ደግሞ በአገር ቤት ባለው ሁኔታ እና በዲያስፖራ ባለው ግንኙነት መካከል ጥሩ ነገር ለመስራት እየተንቀሳቀሳችሁ ነው። ይሄንን የሚያግዝ የሚያበረታታ ምላሽ ነው ወይ ያገኛችሁት ከዛኛው ወገን? እሺ እንግዲህ ከዛኛው ወገን ስትለኝ ከዚህ ከኤምባሲው ጋር ሆነ ፋሲሊቴተሮቹ እነሱ ስለሆኑ? አዎ አዎ። እንግዲህ በመጀመሪያ ደረጃ አሁን ግልጽ መሆን ያለበት ለህዝቡም ግልጽ መሆን ያለበት ኢክናስ የኢትዮጵያን ካናዳያን ኔትወርክ ለማህበራዊ ድጋፍ ነው ወይም ደግሞ የኢትዮጵያ ካናዳያን ትብብር ለማህበራዊ ድጋፍ የሚል ነው እና ይሄ በሚቋቋምበት ጊዜ ራሱን የቻለ አትራፊ ያልሆነ ሆኖ እንደሚቋቋም እንደውም የቻሪተብል ስታተስም እንደሚኖረው በማሰብ የተቋቋመ ነው። እንደውም በዚህ አጋጣሚ ቀደም ማንስተው ስለነበረ ዛሬ እንደውም ስብሰባ ነበረ ኖቶ አካል አንድ የህግ ባለሙያ የዚሁ የካናዳ ሰው የሆኑ ስብሰባ ነበረን እና አንዳንድ መሻሻል የሚገባቸው ነገሮች አሉ እና መጀመሪያ እኛ ያዘጋጀነው ባይሎ አለ። ከዛ ከባይሎ ላይ ደግሞ የተወሰነውን የድርጅቱን ዓላማ በመውሰድ ለድርጅትነት የሚያበቃውን አፕሊኬሽን እያስገባን ነው። ስሙ መጀመሪያ ጸድቋል። ያን ካስገባን በኋላ እንግዲህ እንደገና በቀጣይ ደግሞ ቻሪቴብል ስታትስ እንዲሰጠን አሁን ድርጅት የመሆኑን አፕሊኬሽን ከዛ ቻሪቴብል ስታትስ ደግሞ እንዲሰጠን አፕሊኬሽን እናስገባለን። ስለዚህ እንደዚህ አይነት ድርጅት በሚቋቋምበት ጊዜ እንደዚህ አይነት ድርጅት መቋቋም የሚፈልግ ማንኛውም ኃይል ከማንም ጋር የፖለቲካ ወይም ምናምን ዓላማ ውስጥ ሊገባ አይችልም በመጀመሪያ ደረጃ። ስለዚህ ከመጀመሪያው ማስመር ያለብን ነገር ምንድን ነው? እሱ ኤክናስ ከአንድ የፖለቲካ ድርጅት ወይም ከመንግስት ከምናምን ጋር ምንም አይነት በሌላ ጉዳይ ላይ ግንኙነት ሊኖረው አይችልም። አንድ ሁለተኛ፣ ይሄ ነገር በሚቋቋምበት ጊዜ ለህዝቡም እንዳስረዳ ነው በዚህ አሁን በተፈጠረው ጉዳይ ላይ በፕሮጀክቱ ላይ ለምናደርገው እርዳታ በዚህ በተከፈተው እንግዲህ ሌሎችም እየተንቀሳቀሱ ስለነበረ ዝም ብለን ቶሮንቶ ለብቻችን ከምንሆን አንድ ላይ እንሆን ስላለን ይሄ የሚሰበሰበውን ገንዘብ አንድ ላይ የሚሆንበት መንገድን በሚመለከት የተለዩ አማራጮችን መከተል እንችል ነበር። ምናልባት እንግዲህ ገዛኝ አንተም እንደምትገምተው ለምሳሌ ቶሮንቶ ውስጥ ያለ ሰው እዛ ትግራይ አካባቢ ይሄ የተፈጠረ ችግር አለ፣ መተከል እዚህ የተፈጠረ ችግር አለ፣ ኦሮሚያ አካባቢ የተፈጠረ ችግር፣ ብዙ ችግሮች አሉ። ገንዘብ ካሰባሰብን በኋላ አሁን ምን ያስፈልጋል? ወይ የራሴ ድርጅት እዛ ኖሮ የሚሰራልህ መኖር አለበት። እንደገና ደግሞ እዚህ ጋር 50 ብር አንዱ ይሰጣል፣ እዚህ ጋር አንደኛው 5000 ይሰጣል። ምን ይላል መጨረሻ ላይ? አይ ይሄ ገንዘብ እዛ ጋር ቢውልልኝ ነው የሚሻለው፣ ይሄ ገንዘብ እዚህ ጋር ነው ቢውልልኝ የሚሻለው። እና እርስ በርስ ወደ መከፋፈል ሊወስደን ይችላል። አንድ ስለዚህ የካናዳ ውስጥ ያለ ነው የተለያየ ቻፕተሮች አንድ ላይ ገንዘቡን እዚህ የአደራ አካውንት ውስጥ ብንከተው ከዛ ደግሞ ገንዘቡ ሄዶ ይህንን ጉዳይ እንዲያስፈጽም ኃላፊነት የተሰጠው እንደምታውቀው እንግዲህ ባለፈው እንደተነገረን ወደ 60% በላይ የሚሆነውን ወጪ ለእርዳታ የሚያስፈልገውን መንግስት ከራሱ ካዝና ነው የሚያወጣው። እንደው ስለሚያንሳቸው ነው የውጭ ድርጅቶች የሚገቡት ከዲያስፖራው የሚለምኑት ምን የሚሉት እና አሁን እንደምታየው አሁን ለምሳሌ በትግራይ አካባቢ ያለው አሁን የአዲስ አበባ ከተማ ምክር ቤት ነው ትላንትና አሁን አንድ 18 ሚሊዮን ብር የሚያወጣ እህል ወደ 2000 ኩንታል ይልኩ የነበሩት ከኦሮሚያም እንደዚሁ እንደገና እና የችግሩ ስፋት ሰፊ ስለሆነ እዛ ቋቶች ከገባ በኋላ እነሱ በሚፈልጉት መንገድ ወይ የህክምናው ሊሆን ይችላል ወይ የምግብ ሊሆን ይችላል ቢያውሉት የተሻለ አማራጭ ነው። አንድ ሁለተኛ ደግሞ ለእኛም መንግስትን የምንፈትንበት ሰዓት ነው የሚሆነው ምን ያህል በግልጽነት ይህን እንደሚሰሩ። ስለዚህ በዛ እናደርገው በሚል ያን አማራጭ የመጠቀም ነው እንጂ ከኤምባሲው ጋር
ለመስራት ተብሎ ተቋቋመ ድርጅት አይደለም በራሱ አቋቋመ። ነገር ግን ሶስተኛ ነጥብ ማወቅ ያለብን ምንድነው? እኛ ከመመስረታችን እና ድርጅት ከመሆናችን በፊት በካናዳ የካናዳ ኤምባሲ ከማንኛውም ጊዜ በተለየ ለህዝቡ የመቅረብ ነገር ነበር ከኛ በፊት ማለት ነው። እዚህ ካለህ ብራን ቴሌቪዥን ላይ አሁን ስንት ጊዜ ነው አምባሳደሩ ኢንተርቪው ያደረጉ የነበሩት? ስንት ጊዜ ነው እናንተ ጥያቄ ያደረቀረቡላችሁ የሚመጡት? ስንት ጊዜ ነው በዙም ሚቲንግ እየተገኙ ሰው ለሚያነሳው የፖለቲካ ጥያቄ ሁሉን ነገር ሲመልሱ የነበሩት? ይህንን ነገር ከኛ ከመመስረት በፊት የታየ ነገር ነው። እኛ ደግሞ አሁን ስንቋቋም ደግሞ ኦኬ እንደዚህ አይነት የመከፈት ነገር ካለ ኢትዮጵያውያንችን በኢትዮጵያዊነታቸው ብቻ እድል የሚሰጥበት ጊዜ ላይ ከደረስን እሺ እንግዲያው ጥሩም ስትሰሩ ጥሩ ሰርታችኋል፣ መጥፎም ስትሰሩ ደግሞ መታረም አለበት እንዲህ መሆን የለበትም። እንደውም የህጋችን ያወጣነው ላይ እነሱም ብቻ አይደለም ፖለቲካ ውስጥ ያሉትን ስቴክሆልደርስ ኢትዮጵያ ያሉትን ሁሉም ጥሩ ሲሰራ ማመስገን ሲያጠፋ እየመከረን አገራችንን ወደ ጥሩ አቅጣጫ እንድትወስድ ማድረግ አለብን ብለን የተቋቋመ ነው። ስለዚህ አርምስ ሌንግዝ ሆኖ የተቋቋመ ነው ማለት ነው። ከኤምባሲ ጋር በዚህ ፕሮጀክት ላይ ብቻም ሳይሆን አሁን ወደፊትም በአገራችንን በሚመለከት ጉዳይ ላይ መንግስት ተወካይ እዚህ ያለው እሱ ነው። ከመንግስት ጋር መንግስት ላይ ለሚኖረን ጥያቄ ሁሉ የምንጠይቀው አምባሳደርን ስለሆነ ኤምባሲውን ስለሆነ የዚህ አይነት ግንኙነት ነው የተመሰረተው ማለት ነው። እንግዲህ ለገንዘቡ በሚመለከት ስለ ትራንስፓረንሲው ቀደም እንደተባለው ዶክተር ሙሉ ሁሉን ነገር አስረድተዋለች። በእኛ በኩል ገና ሳንጠየቅም ነው ቃል የገባነው፣ ማረግም አለብን ግዴታችን ነው። ይሄን ወደፊት ህዝቡ እንዲያምነን ከፈለግን ቃል የገባነው ነገር ማስፈጸም አለብን። ዝም ብለን እንትን አለም አሁን ተጀመርን። አሁን በመስንጀ የጀመርነው ምንድን ነው? የሰጡትን ሁሉ አናውንስ አድርገናል። የገባውን ገንዘብ ደግሞ በሶስት ሰዎች እኔ አቶ መላኩና ዶክተር ሙሉን አካውንቱንም የከፈትነው የተከታተልነው አሁን ያን ገንዘብ ደግሞ እንዳለ ሙሉ ተላልፏል ወደ ኤምባሲው። የት አካውንት እንደገባም ደግሞ ያሳያል። አሁን የለጠፍነው ሪሲት እነሱ ደግሞ ሲልኩ የላኩበትን ደብዳቤና ሪሲት እንሰጣለን ብለው ቃል ገብተዋል። ከዛ ደግሞ እዛ ያለው ገንዘቡ የደረሰው ደግሞ አካውንት ውስጥ እንደገባ ብናይም ከኤምባሲው ከሚሰጠን ኢንፎርሜሽን ላይ እነሱ ደግሞ ደረሰን የሚል ደብዳቤ መስጠት አለባቸው። እና ምናልባት አሁን ዶክተር ቱት እና ሌሎችም ኢትዮጵያውያን በአጋጣሚ ለረፍት ኢትዮጵያ ሄደው ስለሆነ ጥሩ አጋጣሚ ተፈጥሮልናል። እነሱ ወጥረው ይዘው ይህንን አስፈጽመውልን ሊመጡ ይችላል ተስፋ አድርጋለሁኝ። ይሳካላቸዋል ብዬ የሀገር ቤቱን ሁኔታ እኔ ስጋት ነበረኝ ማለት በቢሮክራሲው እና በዝርክርክነታቸው ቶሎ ላይ ደርስልን ይችላል የሚል ነገር ነበረኝ። ግን ደረሰም አልደረሰም እኛ በፍጹም መወትወታችንን ኤምባሲውም ይህን ጉዳይ ማስፈጸም እንዳለበት ማስቸገራችንን እንቀጥላለን ያደርጋሉ። ግን አሁን ይሄ ጉድ ኒውስ ዶክተር ሙሉ የነገረችን እና ሆፕፉሊ ደርስተናል። ስለዚህ ይህም ሁሉ አድርገናል። ከዛም በላይ ደግሞ እኚህን የመንግስት ተወካይ ደግሞ ህዝቡ ፊት ቀርበው ደርሶልኛል ብለው በዝርዝር ከዊኒፔግ ናል፣ ከኤድመንተን ናል፣ ከቶሮንቶ እና ከአካባቢው ከሃሚልተን እንደዚህ ይህናል ደርሰዋል ብለው ራሳቸው ደግሞ ወጥተው እንዲናገሩ እናደርጋለን። ይሄ ሁሉ ተደማምሮ ህዝቡን ያረከዋል የሚል ተስፋ አለኝ ማለት ነው። እና እስካሁን ባለው ነገር የመተባበር ነገር ነው የማየው በኤምባሲው በኩል። ይህን ነው ማለት የምችለው። ተጨማሪ ሌላ አቶ መላኩ ካለ መጨመር ይችላል በዚህ ላይ ማለት። እኔ እንኳን በእውነቱ በዚህ በኤምባሲ በኩል ፎር ዘ ላስት 27 ይርስ ኢትዮጵያን ኤምባሲ በሰልፍና በሰልፍ ነው የምናውቀው የነበረው ማውቀው ፎር ዘ ፈርስት ታይም ግንኙነት በዚህ በኮቪዱ በኩል ነው ከባንቺ ራንዴቭ ሬስቶራንት ኦነር ጋ በዚህ በኮቪዱ በኩል ነው ሪሌሽን የጀመርነው። ኮቪዱ የኢትዮጵያ ህዝብ ሲጎዳ ያኔ ኤምባሲው እሷም ጥሩ ሪሌሽን እየተፈጠረ ነው፣ ጥሩ መስመር እየመጣ ነው። ያንን ለምን ኤምባሲውና ህዝቡ ኮሚኒቲው ለምን ያንን ሪሌሽን ቢልድ አይደረግም? እንደዚህ በአይነ ቁራኛ የምንተያይ ወይ ደግሞ በእንደው ባለው የፖለቲካ ችግር ኢትዮጵያ ውስጥ ሰላም ፍትህ ዲሞክራሲ ያለመኖሩ የነበረ ሲስተም ኤምባሲውን እና ህዝቡን ኮሚኒቲውን አላገናኘም። ብዙ ሰው አለ እዚህ፣ ብዙ ኢትዮጵያኖች ለኮሚኒቲያቸውን አገራቸውን መርዳት የሚፈልጉና
እና ያ ነገር ትልቁ የፐብሊክ ሪሌሽን ግሩምነት በኤምባሲውና በኢትዮጵያ በኮሚኒቲው በኩልና በኤምባሲው ትልቅ ብሪጅ ነው እና በእውነቱ አሁን አምባሳደር እና ሲሴም ሆነ አምባሳደር ለገሰ የጀመሩት ሪሌሽን ከኮሚኒቲው ጋር በጣም በጣም የሚመሰገን ነው። ይሄ መቀጠል አለበት። ከምተዋጣው ገንዘብ በላይ ዋናው ሪሌሽኑ መፍጠሩ ነው እና ያ ነገር ቀጣይነት መኖር አለበት። ሁሉ ሰው ካናዳ ምንም ሁለተኛ ሀገራችን ነው፣ ሁሉ ሰው ሀገሩ ገብቶ እዚህም እየተመላለሰ ሰርቪስም እየሰጠ ወጣቶችም ተማሪዎችም ሁላችንም ቢሆን እየሄድን እየመጣን ጥሩ ነገር ሀገራችን ቢልድ ማድረግ አለብን። ለዛ ደግሞ ትልቁ እንደ አዘላይዘን ኦፍ እንትን ሆኖ የሚሰራው ኤምባሲው ስለሆነ በእውነቱ ፖዚቲቭ የሆነ ነገር ነው ያየንበት። አሁንም ይሄ ጥሩ ጅማሪ ነው በእውነቱ። በደንብ ኦፕን ሊሆነው በምንፈልጋቸውን ጊዜ በግልጽ እየተነጋገርን አመራሮችም ባለፈውም ስናነጋግር በየጊዜው በፖዚቲቭ በሆነ መልኩ እየተነጋገርን በተለያየ ኢቨንቶችና ፕሮጀክቶችን አብረን ምን እንዴት አድርገን የካናዳን ስም ካናዳ ውስጥ ያለ ብዙ ኢትዮጵያኖች አሉን እና ያንን እንዴት አድርገን አሁን ያንንም ሪሌሽን በጣም ቢልድ መደረግ አለበት። ሀገራችን ብዙ ነገር ነው ከኛ የምትፈልገውና እንግዲህ ከሞላ ጎደል ዶክተር ሙሉም አቶ ባዩም ብለውታል። ይሄም የተጀመረው የገንዘብ እንትን ግልጽነት ኑሮ ለህዝባችን በእውነቱ ለቀድም ምን ትምህርት አገኘ ለምትለው ነገር ያገኘው ትምህርት የቶሮንቶ ህዝብ ፍቅር ህዝብ ነው። በጣም እናከብረው ህዝብ ነው። ብዙ ሰው ፖዚቲቭ ነው። በእውነቱ በጣም በጣም የሚያኮራ ህዝብ ነው። እኔ ያገኘሁበት ትምህርት ፍቅር ነው እና ምን ያህል ለሀገሩ ማገልገል እንደሚፈልግ ኦፕንነስ እና ትራንስፓረንሲ ካለ ግልጽነት ካለ በትክክል ከጠየቀ ነገሩን ካወቀው ማንም ሰው ወደኋላ አይልም። ግን ግልጽነት ከሌለ ወይም ደግሞ አንዳንድ ነገሮችን እንደው ከዚህ ከፊት ከነበረው ሁኔታ ብዙ ኤክስፒሪየንስ አለን በዚህ በገር ጉዳይ ላይ በትክክል ገንዘቦች ተሰብስበው በትክክል አልደረሱም። ብዙ ነገሮች አሉ። ያ ያንን ኤክስፒሪየንስ ላለው ነው እንጂ በትክክል ግልጽ ለምሳሌ ኢንፋክት በደንብ እንኳን በፊት ለፊት እንኳን አይተናቸው ማናቃቸው ሰዎች በስልክ እንኳን ይሄ ጉዳይ አለ በጥሞና ያለውን ነገር አንድ ሁለት ሶስት ብለን እንኳን ስናስረዳቸው ሳይ እንኳን እጃቸውን ይዘረጋሉ። ያ የሚያሳየው ኢትዮጵያዊነት ፍቅር ያንን አሁን በእውነቱ በጣም አቶ ባዩ በዚህ በባይሎሱን በደንብ አድርጎ አርቅቆ ካለው ኮሚቴ ጋር እኛን ወክሎ ካሉት እንትን ጋር የሰራው እንትን አለ አቶ ጳውሎስ ብዙ የተሰራ ነገር አለ እዛ ላይ እና ያ ነገር ካለ ያ መመሪያችን ከሆነ ሜምበሮችን በደንብ ሜምበርስ ፊ ሁሉ እንትን ተደርጎ ሜምበሮች ካሉ በጣም ብሩ የሆነ ነገር ሀገራችን ባንዴ ልናበልጽጋት የምንችልበት ብዙ መንገዶች አሉ። ብዙ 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 ተስፋ አለ እና አሁንም ቢሆን አንድ ነገር እኔ ለመግለጽ የምፈልገው ለቶሮንቶ ህዝብ ፕሊስ፣ እኛ ኃላፊነት ወተን ህዝብ ፊት ስንቀርብ በግልጽ ነው። ምንም ከኛ ለእኛ ምንም ኢንትረስት የለንም። ታይማችን ጊዜያችንን መስዋዕት አድርገን ገንዘብ ታይማችን ለተቀን ነው ስንሰራ የነበረው እና እናንተም አትሊስት ሁሉ ሰው ተረባርበን ወደፊት ለምናስባቸው ፕሮጀክቶች ለሀገራችን ሁላችን ለህዝቡ ነው። እዛ ብዙ ችግር አለ፣ ብዙ መሰራት ያለበት ነገሮች ስላሉ ጥሪ የምናቀርበው ክናስምም ጥሪ ላቀርብ የምፈልገው ለወደፊት እጃችሁ እንደዘረጋችሁልን የኢትዮጵያ አምላክ ይፈላችሁ በጎደለ ይሙላ እና አሁን ወደፊትም ደግሞ ለምናስበው ነገር አንድ ላይ ሆነን ተባብረን እያሳየን አገራችንን ለማበልጸቅ ተባበሩን። ያንን ነው ማስተላለፍ ፈልገው። ቴንክ ዩ በጣም በጣም አመሰግናለሁ መሌ፣ በጣም ጥሩ አድርገህ ነው የገለጽከው። እንግዲህ ሆፕፉሊ ትልቅ ጅምር ነው። እርስ በርስ መረዳዳት ብቻ ሳይሆን ሁለተኛ ሀገራችን በሆነችው ካናዳም በካናዲያን በሌሎች ካናዲያንስ ፊት እኩል መቆምና ያለውን ኦፖርቹኒቲ ለመጠቀም እንደ ኢክናስ አይነት ስብስብ በጣም ወሳኝ ነው። ምክንያቱም አሰባሳቢ በማጣት ስትሮንግ የሆነ ኢንስቲትዩሽን በማጣት ከብዙ ገበታ ከብዙ እድል ተገፍተው የሚኖሩ ወገኖቻችን አሉ። ስለዚህ ይሄንን ማበርታት ይሄንን ማጠንከር በሁለት ስለት ያለው ቢላ እንደማዘጋጀት ነው ለሀገር ቤቱም እዚህም ላለው በጣም ጠቃሚ ስለሆነ ይሄንን ጅምር በምንችለው ሁሉ እንደግፋለን። ምናልባት ከመሰነባበታችን በፊት አንዳንድ የመሰናበቻ እንደሰጣችሁ
ገዛኝ አንዴ አንድ ነገር ቢስ የተደረገ ነገር አለ። እሺ ላይ ፕሮባብሊ ዶክተር ሙሉ ዶክተር ፍሳ ጋር በተለይ ደግሞ ወጣቶችን በተመለከተ ቢስ ጋር ነገሮች ብትል በዛ ፕሮጀክት ላይ ብዙ የተሰሩ ነገሮች አሉ ነው። ወደፊትም ደግሞ ኢክናስን በብዙ መልኩ ሰውም ወጣቶቹ ራሱ ኢንጌጅ አድርገው እንትን የሚሉበትን አቶ ባዩም ደግሞ በዚህ ወጣቶቹን በዲፕሎማሲም በኩል በተለያየ መልኩ ወጣቶቹን ኢንጌጅ ይደረጉበትን መንገድ በዩኒቨርሲቲ ያሉትን በኮሌጅ ያሉትን በዚህ በተለያየ መልኩ እንግዲህ ኢክናስ እዚህም ያሉትን ቅድም እንዳንተ እንዳልከው በካናዳ በኩል አዘ ካናዳያን ካናዳ ካናዳ ኢትዮጵያን ምን መደረግ እንዳለበት በሱ ላይም ብዙ ነገሮች ሐሳቦች ስላሉ እሱንም ሊጠቅሱ መላኩ እንዳለው የወጣቶቹ ላይ መስራት አለብን። ከዚህ ቀደም እኔ በግሌ የሜንቶርሺፕ ፕሮግራም አለኝ መሰራው ማለት ነው። እሱን እያጠናከርኩ ሄዳለሁ። ከዶክተር ፍሳ ጋርም ብዙ ፕላኖች አሉን ወጣቶች ላይ የምንሰራቸው። ባለፈው የጀመርነው ልክ እንደመነሻ አድርገን ኔትወርኪንግ ኢቨንት ብለን አሰባስመን ልጆቹ እርስ በርሳቸው እንዲተዋወቁ የማድረጉ ስራ ቀጣይነት እንዲኖረው ማድረግ አለብን። ምክንያቱም እነሱ ናቸው የኛ ተረካቢዎች። እነሱ ብዙ እዚህ ላይ እነሱ ላይ መስራት ከሰራን ለዚህም ሀገር ለካናዳም ራሳቸውም እንዲወጡ ሻይን እንዲያረጉ ገብተዋል። በቃ እንዲወጡና ራሳቸው በቃ እንትን የኮሚኒቲያቸውን አጠናክረው ራሳቸውም ትልቅ ቦታ እንዲደርሱ እዚህም ሀገር ሲኖሩ ማለት ነው። ከዛ ደግሞ ለኢትዮጵያም እንዲያስቡ ወደዛም ባክግራውንዳቸውን አስበው እዛም ማገልገል እንዲችሉ እዛም ስራ መስራት እንደሚቻል እንዲያውቁ እሱን ያው ጅምር እኔ መጀመሪያ በግሌ ሰራ ነበር ይሄን ነገር ሜንቶርሺፕ ፕሮግራም። አሁን ደግሞ እንደዚህ ሰፋ አድርገን በዚህ በኤክናስን በኩል ወጣቶቹን በማሰባሰብ እና እነሱ ላይ ትልቅ ስራ መስራት እንዳለበት ስለታመነ በየቻፕተሩም እየተሰራ ነው። የተለያየ ቻፕተር ወጣቶች ላይ እየተሰራ ነው። እኛም እዚህ ቶሮንቶ ያለ ነው አጠናክረን ወጣቶቹ ላይ እንድንሰራ ጥሪዬን አቀርባለሁ ማለት ነው። ወላጆችም ልጆቻቸው አንዳንድ ነገሮችን ስናስተላልፍ እንዲሳተፉ ግፊት ቢያደርጉ ይሄ ይጠቅማል። ለማንም ለልጆቹም ይጠቅማል፣ ለወላጅም ይጠቅማል። ልጆቹ አንድ ላይ ተሰባስበው ጥሩ እንትን እንዲሆኑ። አሁን ለምሳሌ የሜንታል ሄልዝ ፕሮብሌም ይኖራል፣ የተለያየ ችግር ይኖራል እዚህ ሀገር ሲኖር እና በተለይ በዚህ በኮቪድ ጊዜ እና ወላጆች እንዲህ አይነት ነገር ማስታወቂያ ስንለጥፍ ምን ስንል ኢትስ ቬሪ ኢምፖርታንት በጣም አስፈላጊ ነገር ነው እና ልጆቻቸው እንደዚያ ነገር ላይ እንዲሳተፉ እና ደግሞ እኛ ደግሞ ኮሚኒቲ ውስጥ ያለን ሰዎች በተቻለ መጠን ባለን አቅም ልጆቹን መርዳት ብንችል በተለያየ ፕሮፌሽን እኔ የአቅሜን እስካሁን እያደረግኩ ነው። ዩኒቨርሲቲ ውስጥ በመውሰድ ልጆቹን የሃይስኩል ተማሪዎችን እዛ ውስጥ የአንድ ቀን ፕሮግራም አዘጋጅቼ በማሳየት ወደ ሪሰርች እንዲመጡ ወደ ሳይንስ እንዲመጡ ሳይንስ የሚወዱ ልጆች የማይወዱም ልጆች መጥተው እንዲያዩ እና ጭንቅላታቸው ክፍት ይሆናል። ገብቷል? እንደዚህ ኢንፎርሜሽን ካገኙ መምረጥ ይችላሉ ማለት ነው። ወዴት እንደሚሄዱ ወዴት ነው የሚሄደው ምንድን ነው የምሰራው ምናምን የሚለውን ነገር ቀደም ብለው ያውቃሉ። ኤክስፖዝ ካረካቸው ከዘጠነኛ ክፍል ጀምሮ ኤክስፖዝ ካረካቸው መምረጥ ይችላሉ እና ወጣቶች ላይ በጣም መሰራት ያለበት ነገር ነው ማምነው። እኔ ማምነው እንደዛ ነው። ብዙ ጊዜ ወጣቶች ላይ መስራት የምፈልገውም ለዛ ነው። ትንንሾቹንም ቋንቋቸውን በማስተማር እየተሳተፍኩ ነው። ከኪንደርጋርተን እስከ ስምንተኛ ክፍል ያሉትን ልጆች ፒል ሪጅን ፈቅዶልን አማርኛ እያስተማርኩ ነው። አሁን ኦልሞስት 3 ይርስ ሊሆነን ነው ከጀመርን እዚህ አካባቢ ማለት ነው። ልጆቻቸውንም በተቻለ መጠን ባሉበት ቦታ ቋንቋቸውን እንዲማሩ ቢያደርጉ የሁለት ቋንቋ የሶስት ቋንቋ ባለቤት ሲሆኑ ልጆቹ ደስ ነው የሚላቸው። በተለይ የሀገራቸውን ባክግራውንዳቸውን ቋንቋ ሲችሉ ትልቅ ኮንፊደንስ ነው ልጆቹ ላይ የሚያድረው እና ወጣቶች ላይ መስራት ትልቅ ነገር ነው። ወጣት ላይ ታይም ኢንቨስት ማድረግ ጊዜ እነሱ ላይ ማጥፋት ወደፊት ፍሩቱ የሚታየው ፍሬው የሚታየው ወደፊት ነው እና ወጣቶች ላይ እንስራ የሚለውን አተኩሬ ለመናገር ነው የምፈልገው። አመሰግናለሁ። አቶ ባዩ እንግዲህ የመዝጊያውን ልታደርግ ነው ማለት ነው። በነገራችን ላይ እንግዲህ የጥቁሮች የባህል የታሪክ ወር እየመጣ ነው ፌብሩዋሪ። እንግዲህ ኢትዮጵያ ደግሞ ቀዳሚዋ ነች የጥቁሩን ዓለም በማነቃነቅ አላቅም በኮቪድ ጊዜ ከዚህ ቀደም አድዋን በማክበር ብዙዎቻችሁ ተሳትፎ ታደርጋላችሁ። አሁን ምን እንደታሰበ ባላቅም ምናልባት ኢክናስ ወደፊት ሊሰራቸው ከሚሰራቸው ስራዎች አንዱ በዚህ ዙሪያ ይመስለኛል። ማጠቃለያ ላይ ምናልባት
አይ ኖ የአድዋ ድል የኢትዮጵያውያን ከዛም በላይ የአፍሪካውያን ድል ነው። ያው ምናልባት አይ ዶንት ኖ ታውቀዋለህ፣ አንተም ወይ ደርሰበት ይሆናል። ብዙ አድዋ በዓሎች ላይ መድረክ ላይ ወጣ ነበረ፣ ክራር እያስኩ ግጥም ምናምን እንደዚህ አይነት ድርሰቶችን አቀርብ ነበረ፣ ድራማዎችም እናቀርብ ነበር በፊት እንደ በአዲስ ንጋት የኪነ ጥበብ መድረክ አማካኝነት። ያው ይሄን ነገር በተለይ እዚህ የሚወለዱት ልጆች ታሪካችንን እና የኢትዮጵያን ዛሬ የሚያውቋትም ኢትዮጵያ እንዴት እንደቆየች አርበኞቿ፣ ወታደሮቿ ለሀገራቸው ህይወታቸውን እየሰጡ ከጫፍ እስከ ጫፍ የለፉባት ሀገር መሆኗን ማሳየት ስላለብን በኪነጥበቡ ዘርፍ ከቋንቋ ከማሳደግ አንጻር በቲያትርና በግጥሞች እናደርጋለን። እንደዚሁ እንደተባለው ደግሞ በኢትዮጵያ ዘመን መለወጫ ቀንም እንዲሁም ደግሞ በአድዋ ድል እየቀረብን ለአንድ 15 ዓመት 16 ዓመት አካባቢ በላይ ሰርተናል። እንግዲህ አሁን ጊዜው ያው አስቸጋሪ ጊዜ ነው። እንግዲህ ምናልባት በመጣጠፍ በምናምን እንገናኛለን። ወጣቶችን በሚመለከት ስለተነሳ አንድ ነገር አሁን ድርጅት ሆኖ ለመቋቋም ስናመለክት እዛ ውስጥ ከተጠቀሱት ኦብጀክቲቭዎች አንዱ ለምሳሌ እዚህ ሀገር ያሉት አሁን ወደ ወጣቶች የሆኑት ወደ ዩኒቨርሲቲ አካባቢ ያሉት ወደፊት አቅም ካገኘን እንደ ቻሪቲ ስታትስ ካገኘን እና ፈንድ ማግኘት የምንችልበት ሁኔታ ካለ እያስተባበርን የተወሰኑ ግሩፖችን አገራቸው እየሄዱ በጤና ዘርፍ ሊሆን ይችላል፣ በሊትሬሲ ሊሆን ይችላል፣ በተለያየ እንትን ወገኖቻቸውን አገርም እየጎበኙ የሆነ ነገር እያደረጉ እንዲመጡ ያንን ፋሲሊቴት የማድረግ የሚል ኦብጀክቲቭ አለበት። አሁን የከተት ነው ውስጥ እዚህ ያሉ ወጣቶች ኔትወርክ እንዲያደርጉ እንዲገናኙ፣ እንደገና እዚህ ሀገር ያሉ የተለያዩ የኮሚኒቲ ድርጅቶች አሉ፣ እነሱ እንዲገናኙ፣ የኢትዮጵያ ኮሚኒቲ እና የካናዳ ኮሚኒቲ አትላርጅ ኔትወርክ እንዲያደርግ እንዲገናኝ፣ ሀገራችን ያሉ እንደገና ደግሞ በመንግስት በፖለቲካ ድርጅቶች ስም ያሉ ደግሞ እነሱ በኢትዮጵያ ጉዳይ ላይ የሚያደርጉትን ኮንፈረንስ የማዘጋጀት፣ ሪሰርች የመስራት፣ የማወያየት፣ መፍትሄ የማፈላለግ እንዲህ የሚሉ ኦብጀክቲቮች አሉ እና ወጣቶች በጣም በዚህ ጉዳይ ላይ የታቀፉ ናቸው። ከዛ ውጭ የምለው እንግዲህ እኔ ማመስገን ነው የምፈልገው፣ ህዝቡን አመስግነናል። በእርግጥ ግን በጣም የለፉትን ሰዎች የሰሩትን ሰዎች ቅድም እንደተባለው ገንዘብም ሲዋጣ ከራሳቸው እስከ 20,000 ብር ድረስ አዋጥተዋል። ከዛ ብቻ አይደለም ሰው የማያውቀው ደግሞ እቃ ለማስጫኛ አንዳንድ ጉዳይ ለማስፈጸም በሚባልበት ጊዜ ደግሞ እንዲሁ ስብሰባ ላይ ሆነን ድንገት ገንዘብ አዋጡ ተብሎ እያዋጣን ብዙ ነገር ነው ያደረጉት በዚህ ኮሚቴዎች፣ በተለያዩ ኮሚቴዎች ውስጥ ያሉ ሰዎች እና ምንም ነገር አንደኛ ምንም ነገር ህዝቡ የሰጠው ገንዘብ 5 ሳንቲም ሳትጎል ስናስተላልፍ እኔ እንደውም ትናንትና መላኪያ ወደ ሌላ ባንክ ስለሚለቅ ሞንትሪያል ስለሆነ መላኪያ ካለን ለመላኪያ ከኪሴ ለመክፈል ነበር የሄድኩት እውነት ለመናገር እና ሴትዮዋ ቻሪቲ ነው ዶኔሽን ነው ምናምን ስላት አንድ ቻንስ እድል ይሰጣልና ዌይቭ አድርጌላለሁ ብላ አላስከፈለችንም። ዜሮ ነው የከፈልነው። ያን ያህል ተጠንቅቀን ያለውን ገንዘብ ነው ያስተላለፍነው። አንድ ሁለተኛ ነገር የሰሩትን ሰዎች የለፋችሁትን ልፋት ሁላችሁም እዚህም ያሉ የሌሉትም ሁሉ በፒአርም በኩል አሁን ብዙ አስተዋጽኦ ያደረጉ የተለያዩ ሰዎች አሉ። ተሰማ አቶ ጳውሎስ በተለይ ደግሞ አሁን የተለያዩ አሁን ኮንስቲቱሽንም እንደዛ ሲጽፍ ብዙ ነገሮችን እርማቶችን አንዳንድ ነገሮችን ሲያደርጉ ነበረ፣ ሀሳብ ሲያቀርቡ ነበር። አሁንም ደግሞ ጽሁፎች ሲወጡ በኢትዮጵያ ላይ ይጠቁሙኛል፣ ይህን ነገር አይተዋሉ፣ ይህን ተከታተል ይሉኛል። እና በጣም ብዙ ልምድና እውቀት ያላቸው ሌሎችም በሀሳብ እነ ዶክተር ኤፍሬም እገሌ ተገሌ ማለት ይከብዳል። እና ሁሉም እነ ጴጥሮስ አሁን ያንን ቪዲዮ በማዘጋጀት የሰራውን ስራ እንታውቃላችሁ ብዙ ነገር እና በትብብርና በፍቅር ስለተሰራ ይሄ ነገር እንደዚህ አይነቱ ነገር ሁልጊዜም እንዲቀጥል ላደረጋችሁትም ነገር ደግሞ እግዚአብሔር ዋጋችሁን ይክፈል። ለሀገራችሁ ስለሆነ የራሳችሁ ኃላፊነት ቢሆንም አክኖሌጅ ማድረግ ደግሞ ክሬዲት መስጠት ደግሞ ለተለፋ ልፋት ተገቢ ነው እና ሁላችሁም እግዚአብሔር ይስጣችሁ እላለሁ። ይህንን ነው ማለት በጣም አድርጌ አመሰግናለሁ። እንግዲህ አዲስ ቅኝት የኢክናስ የቶሮንቶ ቻፕተር የስራ አመራር አባሎችን ዶክተር ሙሉ ገለቱን፣ አቶ ባዩ ባየነ ኪዳኔን፣ የህዝብ ግንኙነት ተጠሪና ምክትል ሰብሳቢውን፣ የፈንድሬይዚንግ ሰብሳቢውን አቶ መላኩ ስዩምን እዚህ ድረስ በመጋበዝ እስካሁን ምን ተከናወነ፣ ገንዘብ የማስረከብ ሂደቱ ምን ይመስላል፣ ወደፊት ምን ይጠበቃል በሚሉ ጉዳዮች ላይ እስካሁን ቆይታ አድርጓል። በሚቀጥለው ጊዜ ደግሞ በሌሎች ጉዳይ ተመልሰን እንገናኛለን። ለጊዜያችሁ እጅግ አድርጌ አመሰግናለሁ። በአዲስ ቅኝት ስም መልካም ምሽት ይሁንላችሁ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። www.addisperspective.com ብላችሁ ብትገቡ ታገኙናላችሁ። ሼር፣ ላይክ፣ ሰብስክራይብ ስላደረጋችሁን ከልብ እናመሰግናለን። በኢትዮጵያ